كل ملختي نيروا كن أقعد أمس لسه سباتنا نيرنا جن بقى نعيد أسيرنا كسوس بوتاني تكسسه سوس تكس سوس تينو سربرايز هنا سوس تكس already alcohol سوس تكس سمع لبت إذا برنا حواتنا كل خشيلنا نمن إن حلفت نقول لا خبر ما مرن لو جواي نحنا كأخ أربو إريتراويان يوم أجزي شكرنا شكرنا لوات وناس هذا من برومن كل من لومن سلازي تحاك أن الناجر زما أمحرة أمحرة خم عشان حواتنا بخينا حاك أن الناجر زي جواي أنا كنت رأيت إن زلو بس حواتنا سيئنا بس برنا سيئنا سلازي إنها إنا نقبل سرنا درار أنا ثمن إلاش عادي سابني أو سلازي نحنا سي حاك أن الناجر إذا متقارن نبهر لنا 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 أو صحتات مجدين هذا لنا نحنا برنا هي منا يون يعني مانيا تبلس كاتدوان كارد تليفونو عادي ما كنيو برنا هي منا يون يعني مانيا تبلس كاتدوان كارد تليفونو عادي ما كنيو نحنا بيت بيرو ما بيت بيرو ما زيت أتيمونا خون خون هز بيرفع حونا أم حالكم معزيو جيجواي لب نقبل صحتني خل مريح كنا بزغول لدا صح كنا أنا صحت كنا عقد كنا عاملنا أنا برنا كل هم نايم كم عزيب أم حال يحونا خيلو وأخس أم عزيب بيزا خاطر حتى النجار ويا ريح دو سلام نسأنا تانا تبانشو ملا زينو فرمو اسكننا هولت بحر براس ركبوانشو زاري منو ملس بسرعو عبدارش ملينا ملس بسرعو هايويت تقمتاتشو نقري فيها نقري أسر متقولو لنا زي أبيهر مسكرينو إنيا بقو سرتك بيت سلالي لاتشو منقست سلالي لاتشو متنادرو بس سلالي لاتشو بانتن منم عينت بايتا زبها سلزي ولكو ملس زيناوي بسرع لاتشو مدرك كافلاتشو اسكان يتدرقاتشو ايربورت اندامي جابا اسكان يتدرقنو اسكان يتدرق بس فيديو هنو لخلاتشو هلو ويرات تخوانو اسكان يتدرق ما هتسانيش هلو اسكان يتدرقش جابتش ست بواركينا ست ترق لاتشاتشون سمو بطام نورنو سنت سنت ورقا تكفلو بطال واقا كفلو بطال ايرترا زند تدرس ايرترا اگر هنان دتوتا هلاتشن اجان بط هول جاد كوبتنو I'm going to go to the house. لو ما عندي مع التنات النتيو على إسران أربعة ورحام مشتة سلاز بزقات أمزد ما نبوم لهم إرتراوين إنكو عبت حكم إنكو عبك عكم قبل فتو بما تقال بزعبا يون مانيا يكخون كمتي زرق حيوزنو بركو عبز حالف فيديو يون مانيا يغريتا حتي تنيرو يغريتا مباليو جن كبرات إرتراوين حواتي عبزي كتزنق عوازي بلكم مستوم تقارو سلاز تباسيو نبانا أنا خطأرف زمت أخا مستم حارو مستم تجارو مستم أرامس كلهم سلة تواسيو نبانا مت إنيرونا أنا خطأرفنا نحنا تعرفنا سلة زنبرنا زيت تعرفنا ويكا أنسو زيت تعرفنا ويكا زي بالعنا مالتيو نتم ناتو دك عدو نبوم لهم يا بالعوم بحافة شاقر نعو تغطلو وسبات نتراها لهم عقب كبلكم مفتو نبحكي كلاتنا نسلام النفقرن دا نزمرنبر اتحاد سلت عرفه ان اتحاد انت اي بحال كتغبرو ازي ولحنت اي واصناني بحق قبلكم الله كلاتنا نطفاتنا تزي كينو دحارتهم اب عد زلو سلام نحبون بجهم اسوم سلامن فقرنيو دليتهم ابزي اب عدي سب كينا ويك اب عدنا صنت كينا افنا زهابنا تزي تزاربنا زحاشه خوين سمعن وطيت يون ماغنا ز تزاربو بفلاي كاني ارتراويان مست عرفه انت عينت وطيت ماصي لوخا حبيرنا خندرينا تريو اللهم بسنكتان إرتراويان زيتعرفة كان محجون أورومي يخون أمحارة تقارو يتعرف سلازي نبارة تريوه مع اللهم ننحدهم يبالع اللو سلازي بفلا إزوم فلوتات نزاروهم كالات نفلت سبات عينة كاتل سبات عينة بالع رأيو حجي إزي حجي آسعيبة زقربالكم بعالجي جي كومون كالقوت
كوينوم ززارو بو زلويو بسنكي يون مانيا مالتيو نحنا كم ارتراوين دما امنهانا بوليتيكا يخون امنهانا هيواتي يخون امنهانا ابني هاجرنا قداي تزي اتنايو حشنا تقاوم تنخون دقف تنخون بزي قدس كتقاوم تقام زلويو كونن مستك عدخا خوين كادي والا قلة ناتكا تقاماتكا تزارب شقر زلويو كونن تزي كوينو قن نحنا سلنك قاوم نتي هاجر كم سلز قبرا زلو قلينا مسوء تزي تتقعنا زي حاشو خوين سمعني بحافش اغن بملوخم كدنا اوكم يفطو بملوخم تقاوم تخم دقفتخم بزي قدس ابزا قدينا يون مانيا بملئنا اينا هويلنا يو تقاومتنا دقفتنا مالتيو سلزي كم زخن كوونا لنا بزعباني هاجرنا بزعبانتهم جيغانو خوكو عشيش زمت اسب حابيرنا كنوغعو ويكا حابيرنا عقب كنوبلايو زيقبئنا كم زازا لنا يا نغتل وطيتنا يون مانيا زيقوبرو ابزا ماس ميديا ننحودهم يبالعو لو حابيرنا نرأيو اينا بليس بليس جن كبرات حواتي زخوني يخون بزعبا بوليتيكا نسو خزارب كلو سئلنا امين عين بل مهنياتو قلبت قلبت سلازبل مهنياتو حدا خلتها سبات اللهم نخصو سلاتصرفو بلهم نخيتراي نخيتراي توبلو سبات سلام نزمر نسلام نبل زغابير املخ نملع عالم سلام فقر يوردلنا بفلاي بفلاي دما نقارنا افريكا بفلاي دما حدا كم ايرترا وانا مستن كباب هاجرنا ويكا مستن غربا بتنا هاجرات مس بملان سلام فقر ني زمنا املخ فقر سلام يوردلنا اسكابلو حابيرنا نرأيو اب كمي عينت كونتا تالو ازي يون نمانيا زلعا عالو بفلاي دما يون نمانيا باعل كستيم لي اخوما باعل كستيم كم زجيرو ما تباهيلو بزوح الزارب عالو اتم غالة غالة سباتون نحنا اينا لي اخنا يوهلو لو بزيادة بسنكي يون نمانيا زتزاربون زغوب روزولون ابز ماس ميديا بزوح نعبن ننحد كاوكيناتن متقرافنيو اللعيل زولو بزيادة حيزولكم متقلخو ادمنا ابو مباليغن بزعبا كبرتي سنت اباويت اديام صباحتو بزحي زوره تغارو تاثر اللادو تغارو تاثر يا بفلا يابزيناي كينات زنبره غزي بزحي ماچم زبحال بحافشاغن نسان بعلا مثال ساير اسان كولا تاثيرا خمز نبرت بعلا تزاربالا اتا كامينسون تزرغي حازلا كم زلا تا حيزولكم متيلخو بزيادا غن مولو فيديو اب الدا ميديا كزرغحلكم يوم تداليخم صنحو انوكو بهانقوتا كيتصبت انيحه بفلاي ازي بزعبا ابلعليا ززرب غداي كمي مخانو بعلا نختزاربلو بحافشا كبرات خاتاتلتي اسك نابت مدب كبلكم سلام كتتال اديام بزح ابز عدي نويح سلاس غبرت بخوم يا باي تاريخي باسي سبت اسر زول خوما عبتنا يكون عصوان كنا يسبي خسير كي عدو بزوج سب وجن لامي عب ببين وجن يزلا كل سب كا عمنات وجن كجبركا وي عبي وجن على خا كوز زعكا يدنا دني وجن كي أنا خا كفتم زوجن وخون ما وجن كمسمني نايم بندي رامك جبر عفت محبرة ومرة خبيتات كن بزعبة عديم تأثير عزبل حبريت أخوات صخلة كل ما الأختي نيروا قد أجد أمس لسه سواتنا نيرنا جن بقى نعيد تأثيرنا على الألعاب بيلخاف كل سبسة تخوين إن عديم يمز عيلك تحسبي ما تولد تقرأي زغنوس تسرح اللقي تسرح نيركيخي تقرب نيركيخي بأرتون ترخ بيهم انترفيو تقبر لهم سبعتن يا ربيهم نسخة إذا تسألهم مسمزة عبقهم قلت تسأل إحدير كده بانديرا بزوح أقاد أميتات بانديرا غيركم عبشوش هالميريخة تزرقحوا يخم انتاي نمقلاتي زي بزي كازي ناي تسألهمن تقانا نبلوز لنا كريفكا عبز عدي نويح سلاس جبركي سبسي نويح مس جبر بحد عدس وانا خويني سمعي حجي وانا خوين تسمعك حق غتب قعز سب كتبس عبس قلال كسوس بوتاني تكسسه سوس تكس سوس تنو سربرايزي هنا سوس تكس اوريدي አልቋል ሶስት ከሰም ያለበት እጄ ዳብል የሰብስክራይብ አድርገኝ ማርያም የጠብዩዋ ነው የሚለው እሺ በኋላ ተመጣላቅሽም ደስ ይለኝ በዛ
ሜቢ ካልተኛው ከገባችሁ አረጋለሁ ያው አረጋለሁ ሶስት ክስ ተከሷል አላው እን እንደማይሰማ ነው ከገዛ ጓደኞቹ ጠበቃን ያዘለት ይያሉ አንድ ነገር ላሰማችሁ አሰማን ፕሊስ ኦኬ አረ ይሄደ ነው ጋይስ አዲስ አልፍ ሄደ ዘናግረን ነው We have to go to the house. We have to go to the house. خاون هز بي ارتاح حونا ام حالك مع عزي جيجواي لب نكبر صحتني خل مريح كنا بزغول لا صح كنا انا صحات كنا عاد كنا عاملنا انا برنا كل هنا يوم كم عزي ام حراي حونا خاينو واخا مع عزي بايزا خاطر نحضر النجر سلام يا I hope ሰምታችሁ ተወናጣችሁ ካይሮ ቆይ እኔ ልንገራቸው ይኸውልሽ ጂጂዬ ጂጂዬ አንቺ ያደረሽኝ አንቺ ነሽ እዚህ መስመር ያደረሽን ገንዘብ አሰባስበን ሰጠነው ገንዘባችንን በላ ስንደውልለት ስልኩ ማያነሳም ከመቼ ወዲህ ነው ደሞ አማራ የትግራይ ወንድም ይሆነው መቼም አማራ የትግራይ ወንድም ሆኖ አያቅም በታሪክም ቢሆን ቢሆን ደም ኤርትራውያን ነበር ስለዚህ ብራችን እንጃ እየሰበሰብን እየተበላል አንድ ነገር ሳይሰሩ ዮኒ ማኛ ስልኩ አያነሳም ሲደወለት አያነሳም ገንዘባችን አሰባስበን ሜዳ ላይ ነው የቀረነው እዚህ ባክሽ አንቺ ነሽ ወዲህ መስመር ያስገባሽን ጂጂ አንቺ ነሽ የመራሽን መሪው አንቺ ነሽ እያሉ ነው ሲያዋርዷት ያዋሉት ማለት ነው ጂጂ የምትባለው እነሱ ወጭ ያጠፉናል እርሱናል አንድ ከዚህ በላይ 27 አመት ተጫወቱብን ኤርትራዊ መስሎ ይመጣሉ አማራ መስለው ይመጣሉ ኦሮሞ መስለው ይመጣሉ አባሉን አፋጁ ነግረውናል እኮ ከሰይጣን ጋር ሰርተን ኢትዮጵያን እናፈርታታለን ብለውናል እኮ ለምን ነው ማንሰማው ለምን ነው ኖ ጂጂዬ ለራሽ ልጆች ንገሪያቸው እግዚአብሔር ምስክሬ ነው የጆን ማንጅላ ራሱ ያረጉብን እኮ ረስተን አይደለም አሁን ለፖለቲካ ብለን ነው እንጂ የሚለው በትግርኛ ማለት ነው ለፖለቲካ ብለን ነው እንጂ ያረጉብን እኮ አንረሳም መቼም አንረሳም ብለዋል ግን እናንተ ልጆች መቼ ረሳን አንዳንድ ይችላል ይኸውልሽ አንድ አማራ አንድ ነገር ልንገርሽ አይደለ እኛ ረሳንም እኮ ስላረሳን እኮ ነው መቀሌ ገባ ነው እኔ ብረሳ እኮ የማይረሳ ኦሮሞ ልጅ አለ ገብቶሻል አሁን ያስቸገረን ከኦሮሞና ከትግሬ ተደቀለ ዲቃላ ኦሮሚያ ውስጥ ያለ ነው ትግሬዎች አይደሉኛን ያስቸገረው ያቲቴን ፎቶ ያረጉ የመጡ ግጥም አርጎ በእናታቸው ወይ ኦሮሞ በእናታቸው ነገር በተለይ እባብ ናቸው ማርያምን አሁን እነሱ ለፖለቲካ ነው እንጂ ጆን ጻጺ ሲል የነበረው ያደረሱብን ነገር መቼም ዘይን ስለሰዑ አይን ርሱዑ ግን ፍሌክሲብል መሆን አለብን ለፖለቲካ ሲባል እንጂ እነሱ ነገር ያደረሱት ነገር አንረሳም እያሉ የነበሩት ዛሬ ግን እናንተ 27 አመት በልጆቻችን ላይ መሪዎቻችን ነዲ ገመዳን ይገደላችሁትን እኛም አንረሳም እነዋቆጉትን ይገደላችሁ ዴንጮን ያባረራል ሆነ ግን ከሰጣችሁ ለሰርቬይት ውስጥ ሶስተኛ ፖሊስ ጣቢያ ማአከላዊ ልጆቻችንን የሰቀላችሁ 700 ልጅ ገደል ከተታችሁብን በሚሊዮን የሚቆጠር ከጅጅጋ አፈናቅላችሁ ዛሬ የምታሳጥሩ ኮአማራና ኦሮሞን የበጠበጣችሁ 27 አመት የዘረፋችሁትን ለእናንተ ዛሬ ዶክመንተሪ ፊልም እየተላለፈ በነገራችን ላይ አሁን 27 ልንገራችሁ አይደለ ለኩሽ ያለው አሁን 27 ላይ ስለ ደህንነቱ እየተላለፈ ነው ኔክስት ዊክ ደሞ የሰራችሁት በሙሉ በዶክመንተሪ ይወጣላችኋል ይወጣል ጂጂ እኔ አምቦ ላይ የተደረገው ነገር እኔ ምስክር ነኝ እኔ አምቦ ዩኒቨርሲቲ ስማር በህወሓት ጊዜ ማለት ነው አንድ የኦሮሞ ልጅ አምቦ ህዝብ ያየው እኔ ሌላ ኦሮሚያ ክልል አላቅም አምቦ ዩኒቨርሲቲ በነበርኩ በሰዓት ግን አንድ ትንሽ ነገር እንኳን ካለ ሶስት ኦራል መኪና መጥቶ አምቦ ዩኒቨርሲቲ በነበርኩ በሰዓት ትንሽ ጸብ ሲፈጠር እግዚአብሔርን
ሁለት ሶስት ኦራል ያመጡ የአምቦን ወጣት እንዴት እንደሚቀጠቅጡ የነበሩት እነዚህ አጋዚ የሚባሉት ማለት ነው። ወጣቱ ሲደበድቡ የነበሩ ናቸው። ሶሎሜ ሶሎሜ እንደገና አስተረጉም ይዋለሽ። ሸር አድርጉ ጋይስ፣ ሸር አድርጉ። በጣም በጣም ይሄ ጂጂን ብለዋለች። ባይ ዘ ዌይ ጂጂ ከሶስት ቀን ከአራት ቀን በፊት ተናግረዋለች። ጂጂ ዘበሎ ናት ዋናው ገንዘብ እየከፈሉ እየሰጡ እንደዚህ የሚያደርጉት እነ መሲ እነ ምናምን እነሱ ዝም ብሎ ማንም ልቅም ቃሚ ናት። ፋራ ዝም ብሎ ተራ እንትን ናቸው። ግን አሁን ካይሮ ይጫወተዋል። ሁላችሁም ሸር አድርጉ። እብዱ ገብቶ እያለቃቀሰ ነው። ሁለት ስልክ ያላችሁ ሰዎች ሜቢ እናሰማለን። እያለቀሰ ነው። ጂጂ ገብተዋል። በቃ ደንብሮ አለኝ ጉድ ወጡበት አለኝ። አሁን ሌላ አጀንዳ ይዞ ሊመጣ ነው። ካይሮ ተጫወተው አንዴ አንዴ ተጫወተው ክፈቶ ማን ከትርጉሞ ሎም ይሄ ስማ ያ ጂጂ ዋይ አነ ከ ዘናግረን ነው እዛ ብርና ህዋትና ሁሉ ከፊልና ለምን እና ሐለፍቱን ሁሉ ከብደ ማለት ጂጂ ዋይ ንሕና ኮ ክቀርቡ ኤርትራውያን እዮም ኣብ ግዜ ሽግርና ሽግርና ለዋፅና ሳቶም እዮም ብሮምን ኩሉምን ሎምን ስለዚ እቲ ሓቂ ንናገር እዞም ኣምሓራ ኣምሓራ ከም ማዓስዮም ኣሕዋትና ኣባ ኮይኖም ሓቂ ንናገር ጂጂ ዋየ ኣነ ኮ ግራ እያእትን ዘሎ በዚ ኣሕዋትና እዚ ብርናስ ኢልና ስለዚ እንታይ ኢና ንገብር ስድራና ድራር ዕለቶም ንእላሽ ኣዲስ ኣበባ እኒአው ስለዚ ንሕና ዚ ሓቂ ንናገር እዞም ተጋሩ ንበሃል ደነነነ ኣብ ስሕተት መገዲ ኢና ደለና ንሕና ብርና ሂብናዮ ንየኒማኛ ተመሊስካ ተደወልካ ቴሌፎኖ ዓፂዋ ኮ እኒአው ብርና ሂብናዮ ንየኒማኛ ተመሊስካ ተደወልካ ቴሌፎኖ ዓፂዋ ኮ እኒአው ንሕና ንበድቢዶም ኣንበድቢዶም ኣብዘይ እትእትዮምና ክኸውን ክኸውን ህዝቢ ኤርትራ ይሓውና ኣምሓራ ካብ መዓስ እዩ ጂጂ ዋይ ልቢ ንግበር እስኻትክን ይኸ መሪሕክን ኣብዚ ኩሉ ደብፃሕ ክናና እስኻትክን ንዓኻትክን ኣሚና ኢና ብርና ኩሉ ሂብና እዮም ካብ መዓሲ ኣምሓራ ይሓውና ኮይኑ ክሳብ መዓሲ በይዛካትክን ሓቂ ንናገር የሚገርመው ነገር እግዚአብሔር ምስክሬ ነው። ባይሆን ወንድሙ እንኳን ባይሆን የአማራ ህዝብ ለትግራይ ወንድሜ ነው እንኳን ባይል ጎረቤቴ ነው አደለ? ነገ የአማራ ህዝብ ወንድሜ ካልሆንክ አል ምንም ነገር አልክም ብሎ መንገድ ቢዘጋ ይፈረድበታል የአማራ ህዝብ? ከመቼ ወዲህ ነው የአማራ ህዝብ የኛ ቤተሰቡ ነው የሚያውቀው? ጂጂ አንቺ ነሽ መሪያችን፣ ገንዘብ እያሰባሰብሽ ዮኒ ማኛ ገንዘባችን በልቶ ቀሩ። ሁሌ ገንዘብ አሰባሰቡት እንላላችሁ፣ ግን ምንም ቁም ነገር አልሰራችሁም ነው እያለች የነበረችው። አዲስ አበባ ምዛም አሉ ምንም ያደረጉት ነገር የለም እያለች ነው ያለችው። እነዚህ ሰዎች እግዚአብሔርን አደገኛ አካሄድ ነው እየሄዱት ያሉት። ዮኒ ማኛ ምን እንዲሰራላቸው ነው ይህንን ቶፒክ እንዲያወራ? አዎ ይህን እንዲያወራ እኮ ነው የተከፈላቸው። ይህን እንዲያወራ ገንዘብ ሌሎችም ጋለ እንግዲህ አሁን ምን የሰማሁት ምንድነው የደቡብ ልጆች አሉ ለእነሱ እንደሚሰጥ 100% ሰምቻለሁ። እዚህ ቲክቶክ ላይ $100 ሰጥቷቸው የሚያስለፈልፏቸዋል። እሱ ነው አሁን ትልቁ መሪዋ ጂጂ ናት። ጂጂ ያቤሎ የምትባለ ጃቤሎ ናት ምናምን እሷ ናት ዋናዋ መሪያችን እሷ ናት። አሰባስቢ የምትይኝ ገንዘብ ሁሉ እየሰጠንች ነው፣ ግን ምንም እያደረግን እያለም ለምንድን ነው የማነቀው? ልብና አድርግ እንጂ ማየት እኮ ነው ጋይስ። እሱ ቤት የሚገቡት ሰዎችን እዩ፣ ጀስት እዩዋቸው። እነማን ናቸው እነማን ናቸው ገብተው አሁን በአማራ ጉዳይ በኦሮሞ ጉዳይ የሚያወሩት እኮ እንዳሉ ቲፒኤልኤፎች እኮ ናቸው። እሱ ቤት ገብተው ስለ አማራ ጉዳይም ስለ ኤርትራ ጉዳይም ስለ ኦሮሞ ጉዳይም የሚያወሩት እንዳሉ እነ መሐመድ ስልጤ ሀይላ የሚባል ትግሬ አካውንት ቀይሮ የአብይ አህመድ ፕሮፋይል አድርጎ መጥቷል። እኔ በድምፁ አውቀዋለሁ። ሀይላ የሚባል ትግሬ አዲስ አበባ የሚኖር የህወሓት አንደኛ ደጋፊ ነው፣ ወያኔ ነው ባንዲራ ይዞ እና እኔም ብሎክ አድርጎኛል በዛኛው አካውንት። በዚህ ደግሞ ፈልጊ ሰርች አድርጌ ፎሎ ሳረገው ሰው ላከን ሼር ሲያደረግን ይሄ ሀይላ ነው አልኳቸው። ሀይላ ነው አዲስ አበባ የሚኖሩ አልኳቸው። አዲስ አበባ የሚኖር ትግሬ ነው ስላቸው የአብይ አህመድ ፕሮፋይል አስመስሎ ሲፈልግ አብይን ይቃወማል፣ ሲፈልግ አብይን እንትን ይላል። እና በስማቸው ራሱ እየነገዱ ነው ያሉት። እግዚአብሔር አሁን እሱ ኦሮሞ መስሎ ነው የሚከራከረው። ኦሮሞ መስሎ ሲፈልግ አብይን ይተቻል፣ ሲፈልግ አብይን ይደግፋል። ግን ልጁ ትግራዋይ ነው፣ እኔ በደንብ ነው የማውቀው ማለት ነው። ሀይላ የሚባል ኤግዛክትሊ እነሱ ናቸው። አሁን ንቃ። አሁን ምን መሰላችሁ? ያባሉን ሴራ የሚሰሩ መንግስትንም የሚያጣሉ በየቦታው የቀበሩትን ቦምብ እያፈሩ በጣም መሰሪነቱ የምታውቀው የአብይ ደጋፊ ናቸው።
የፌደራል መንግስቱ ደጋፊ ናቸው የህገ መንግስቱ ደጋፊ ናቸው ትላንትና እንደዛ ያውላ ሰው ሞቶ ባንዴ እንዲሲገለበጡ والله حقاً إيه ألو إيه يا الله قرآننا والله لعزمنا منش هنا تقرأ مني يا مياورو بجوج متنا سي مالتي سي إيه ليسك وياني ويا أما سامي تشالف سي لا دنك تقول ورب الكبر من مالنا أمارا الأورمو الدب جمينو بلو سيوت اللين أو تبالات كلام تدك مو بياني ود انديت قال لا أراد كيلو يقبال بلو انديت ياشن فنرسم بلو ويزالو مسوحة متكفل لسن تسو كابران بلو انديت بلو سيزم تبنا قال أمارا قل يعني لين يو أندي الأورمو الدب جمينو بلو سلفوت قلت الناس وقدرنو ወያኔ እንዴት ጋር ላይ መራናል ብለው ጦርነት ሲያውጁ አሁንም ከጎናችን ሆነና በዛው ቆለ ሌላ ችግሮቻችን ይላል እንዴት ደስ ትላለሽ አወ ሀብሲ የኤርትራ ተላላኪ ሆኖ ታዋቸው ነው ነገር ጋርና ምን ልፍ እንደፈለጉ ታቀለሽ አው የታር አማራን እንደተሳደቡ ለጊዜው ነው ምንድነው እኛናሳምነው ምን ብለው ቆይ ቆይ አደረ ኤርትራ ጋር እንድንገጠም መጀመሪያ ኤርትራ ማደከ ምፈልጋለሁ ከማን ጋር ነው አሁን ከተጣሉት ሰውን ይዘው ሉክ ሁለት ሶስት አራት አካል ለዚህ ደግሞ ሚሽን ሶሻል ሚዲያ ሚዲያ ከባድ እንደሆነ ያውቃሉ አንደኛ ይሄ ከካይሮ ኤርትራ ካይሮ ያለ ከኤርትራ ሀብዚ ልጅ አፉን አስዝዩ በቃ ትዕዛዝ ነው ያስተላልፈው ሌላ እዚህ ማለት ነው በብሄር ሰው መጥራት አልፈልግም መሐመድ የሚባለው محمد كريم يوني مانيا جي جي دمو مندنو مسكين سلونيش لهولو مسلمتنا قر متك ايما فلقو سيفلقو تقريا رقوة سيفلقو بيطايا رقوة سيفلقو ارمو رقوة سيفلقو جي جي مال عندي سو اني ارمو نيكالة بارمو بحال اني اتراوج عندي قوكوي عندي بيجارس بارمو بحال لإرتراحز بهاد ملك تلاسترالف بارمو بحال عندي سو اني ኦሮሞ ይወካለ አለቀ በቃ አይደለም አይባል ነው ነው እንኳን ጂጂ ስንት መስዋዕት እንደተከፈለች ለስንት አመታት ለኦሮሞ ትግል ህይወቷን እየሰጠች ነው ስለዚህ ቻርስቶል ጂጂ አሁን ኦሮሞ አይደለችም የሚሉት እኮ እነማን እንደተቀበለ እናንተና እኮ አይደሉም ኦሮሞ እኮ አይደለም እንደዛ ማለት የኔ ተጋር አይደለም የውያኔ እኛ ተናጋሪ ትግሬዎች ተጠንቀቁ የኦኔክ ፕሮፋይል የሚያደርጉ ትክክል ያ አቲቴም ፕሮፋይል የሚያደርጉ እጅግ በጣም መጥፎ ተጠንቀቁ እኔ እንደውም ኤርትራ አሁን ደግሞ የበለጠ ወደድኳቸው እንደውም ጭንቅላቴ ላይ ወጣ ፍቅራቸው እንደው ቴንኪው ማናሽ ሰላም ነው መጀመሪያም ጀምሮ እነስ ለማናገር ሆነ ተስፋ ገብራ አባ ስራን ሰራለን ኦሮሞን ማንቃት ላይ እንሰራለን ኦሮሞን ማንቃት ላይ እንሰራለን በቃ ለኔ ታይልኝ እንደው እኛ ማመድ ወደኛ መዞር አለብን ምክንያቱም ልጆቻችን እየተበላሹ ነው መሐመድ ዱባይ ማቆም አለበት ትንሹ ማነሱሙ ትክክልታይ በጣም ኤክስትሪም የሆነ ነው ዳለቻም ይባለው ነው ዳለቻ ስራውን እንሰራ እኮ ዳለቻ ስለ ኤርትራ ሲያነሳ እኮ ዳለቻ አልነበረም እኮ ወያኔ ሂዶ ሰላም ነፃነት ሰጥቷችሁ መለስ ዜናው ፈርሞ እስከነ ሁለት ባህር በር አስረክቧችሁ ዛሬ ማነው መለስ በሰራው አዳራሽ ሚሊኒየም መለስ በሰራው ሃይዌይ ተቀምጣችሁ ነገር ይፍላል አስር ሞት እኮ ነው ለናንተ እግዚአብሔር ምስክሬ ነው እኛ እኮ ሰርተን ስለሌላችሁ መንግስት ስለሌላችሁ ምትናገሩበት ስለሌላችሁ እንትን ምንም አይነት ባይተዝባህ ስለዘይብልኩ መለስ ዜናዊ በሰራላችሁ መድረክ ካፍላችሁ
እስካን እየተደረገ ነው። እስካን የተደረገበት ቪዲዮ ሁሉ ልክላችኋለሁ ወይ አጥፋዋለሁ። እስካን እየተደረገ ማጨንሽ ሁሉ እስካን እየተደረገሽ ገብተሽ ስትቧርቂና ስትጠራ እላቻቸውን ስሙ። በጣም ነውር ነው። ስንት ስንት ወር ተከፍሎበታል፣ ዋጋ ከፍለንበታል። ኤርትራ እዚህ እንድትደርስ ኤርትራ ሀገር ሁና እንድትወጣ ሁላችን እጅ አለበት። ተወልጄ ያደግኩበት ነው። ልንገርሽ አይደለ ኢትዮጵያን ቀጣጥፎ ነው የበል ሬሳ ይፈነቀልልሻል። ጥያቄ ትናንትና ይቅርታ ጠይቆ ተባላለ። ይኸውላ መለዜ ነው አይደለ የሰራው የገደለው እሱ ለመሆኑ ቱሰድ ኢትዮጵያን የኢትዮጵያን የገደለው አልገባቸውም። የኦሮሞ ልጆች ኤርትራውያን የአብይ መንግስት ነሳ ፈልገው ነው አብይ ነሱ ፈልገው ነው አብይ እንዲጫ ነገ ታውቂዋለች እንጂ ከኤርትራ ጋር ዋር ብትገጥም ኢትዮጵያ እንደማናሸንፍ የታወቀ ነው። ምንድን ነው አብይ በኤርትራውያን ይጨፈጨፍላቸው ነው የሚፈልጉት? እነዚህ ሰዎች ፖለቲካ ነው እየሰሩ ያሉ። እንደሱም አይደለም። አንድ ነገር ልንገርሽ፣ ለምን ምንድን ነው እንድታቀልሽ፣ እነሱ የሚፈልጉት አዳምጡ፣ አዳምጡ፣ እነሱ የሚፈልጉት የኢትዮጵያን ወጣት መከላከያን ጨርሰው የኢትዮጵያን ወጣት ጨርሰው እነሱ አያልቁም አይደለ? እንደ ባብ አይደለ ሞተው የሚነሱት? ከዛ በኋላ ቤተ መንግስት ድጋሚ መግባት ታሪክ መስራት ነው የሚፈልጉት እንጂ ኤርትራንም ለማስመለስ አይደለም። እንዲሁም አላልቃላቸው ማርከውም አልጨረሱ ምንም ስላልጨረሱ አሁን በድጋሚ ጦርነት አስነስተው የመለስ ዜናዊ ሲስተም እሺ አዚ ጋር እንደ ሁላችሁም ታፕታፕ አድርጉ፣ ኮፒ ሊንክ አድርጉ፣ በደንብ ሰው ይስማው። በደንብ ይህን ነገር ይወልዳችሁ ሁላችን መስራት አለብን። ኢትዮጵያን የምትወዱ ኦሮሞ፣ አማራት፣ ወሬቨር የሆናችሁት ኤርትራውያንም እየተፈለገ ያለው እንግዲህ ስትራቴጂ ተመልከቱ። እነሱ የሚፈልጉት ልንገራችሁ አይደለ አስጨፍጭፈውን ልንገራችሁ፣ እነሱ የሰሩት አንድ ነገር አለ። ምክንያቱም አልሞቱም። የሞቱት እኮ ሶስት ሰዎች ናቸው፤ ስዩም መስፍን፣ አቦይ ጸሐዬ። አቦይ ስብሐት እኮ በነፍስ አለ፣ አሜሪካን ቁጭ ብሏል እኮ፣ ጭንቅላቱ አልሞተም። ስለዚህ እነሱ የሚፈልጉት ምንድን ነው? አሁን በማንኛውም መንገድ ጦርነት አስነስተው ከሶማሌም ጋራ ከኤርትራም ጋር አስነስተው የኢትዮጵያን ወጣት ጨርሰው በድጋሚ ከአብይ ጋር ገጥመው ስልጣን መያዝ ነው የሚፈልጉት። የሰላሳ ዓመት እቅዳቸው ፕላናቸው ይሄ ነው። ታሪክ መስራት ነው የሚፈልጉት፣ ታሪክን መድገም ነው የሚፈልጉት፣ ከዛ በኋላ ኮንትሮል ማድረግ ነው የሚፈልጉት። እኛ ደግሞ ልክ ከባድሜ ተምረናል። አሁን ደግሞ ትግራይ ላይ ብዙ ልጆቻችን ሞተዋል፣ ሙርከኛ ሆኗል። ጦርነት አንገጥም። ጦርነት የምንገጥመው ከእናንተ ጋር ነው። እሱንም በደንብ ከሰለጠነ በኋላ አሁን እያንዳንዱ ልንገራቸው አይደለ እየተማረ ነው ኮርሱን። አንድ አምስት ዓመት ስጡን ከእናንተ ከዛ በኋላ ወንድ የሆናችሁ ትመጧታላችሁ። እዛች ወንድ የሆናችሁ አንጋጠምም። አይተኗላበዱረን ነው እናንተ እንትን ያላችሁ እንጂ በእግረኛ እናንተንም እናቃለን። ኤርትራ ሄደን እንደማናሸንፍ። ስለዚህ አንድና አንድ የምንፈልገው ምንድነው? ልጆቻችን እናሰለጥናለን፣ ሀገራችን ድንበራችን እናስጠብቃለን። አንቺ ማትንቀሳቀሽ ማትዘርፊም እንደ ዱሮሽ ትኖሪያታለሽ፣ ቁልቋልሽን እየበላሽ ማለት ነው። ስሙ ዮዳ የተናገረውን ሪስፖንድ ጠላትን የምታስደነግጭ እውነት ነገር በማሳየት ዋሽተሽ አይደለም። ለምሳሌ ጉቶ አልታሰርኩም ብሎ ሺህ ነገር ሲል ቆይቶ ጀግናን የሚታሰረውላችሁ በውሸት አሁን ምን መሰላችሁ? ወደ እኔ ቢያዞረው ወደ ከሌ ቢያዞረው አይወጣም፣ የትም ቦታ አይወጣም፣ የትም ቦታ አይሄድም። አሁን ተመልከቶ እዛ ውስጥ ገብተው ትናንትና ሲሰድቡት፣ ትናንትና እኮ ሰድቧቸዋል። እናንተ ናችሁ የምታጣሉን፣ እናንተ ናችሁ እባቦች እያለ ሙልጭ አድርገው ይሰድባቸውና እነዚህ የሞቱ የበሰበሱ ናቸው። እነዚህ የቲፒኤልኤፍ ርዝራዦች እውነት 5 ሚሊዮን ገብረው ቆይ አንድ ጊዜ ልንገራችሁ። ወደ ፖይንታችን ሄድ እየወዳብት ለምንድነው ፋኖ ፋኖ ላይ በጣም እንትን የሚሉት ጦርነት እንዲነሳ የሚፈልጉት ለምንድነው? የአማራ ህዝብ ጦርነት አንስቶ ግጥሚያ እንዴት አብይ ታግሶ ሁሉን ነገር በሽማግሌ እንዲጨርስ እኛ ግፊት እያደረግን ነው። ከአማራ ህዝባችን ጋር ከደማችን ከወገን ደሜ ደሜ ነው ብሏል። አንድ ነገር ልንገራችሁ አይደለ? ሺህ ጊዜ ብሰድበው ሺህ ጊዜ ባለኝ በኦሮሞነቴ ብከራከረው ሞቱን ግን አልፈልግም። ይህንን ወቂ ስሚ ማነሽ ዘብሎ ከዚህ በኋላ እንዳይገጥም ነው የምንፈልገው። ፋኖም መሳሪያውን እንዳይጥል አይፍታ፣
እናንተን ይጣብቀልኝ ብዬ ቀድሜ ተናገርኩት እኔ ነኝ ምክንያቱም እኔ ፋኖ እንዲፈታ አልፈልግም እኔ የሚያሰጋኝ እኔን አይደለም ፋኖ እንዲፈታ ወይንም የአማራ ልዩ ኃይል እንዲፈታ ማልፈልገው አንቺን ጠንቅሮ እንዲይዝሽ ነው ጠብቆ እንዲይዝሽ ነው ስለዚህ ሁሉም በሰላም ሆኖ ከአማራ ጋር ያለውን ነገር በሰላም ሲጨርስ ጦርነት የአማራ ልጅ የማይሞትም የኦሮሞ ልጅ የማይሞትም ይሄ ማን ነው ልጅ የማይሞትም ማን ነው መሐመድ ማን ነው ለምን መሰላችሁ እነዚህ ሰዎች እሱ ሚስት ይዟል እሱ ሚስት ይዟል መቼም ማናወጣው ትግሬ እየበዳ ነው እዛ አንችለው ዱባይ ዱባይ ያለ ነው እሱ ይኸውልህ በሴት ነው የጠመዷቸው የእኛን ወንዶች እነሱ ስለዚህ ሁሉ ነገር በሰላም ከተፈታ በሽምግልና ከተፈታ ሁሉም ንጹህ ከሆነ እናንተ መሳሪያ አልፈታችሁም አማራ መሳሪያ አይፈታም ኦሮሞ መሳሪያ አይፈታም ላለው ለአይኤምኤፍ ለብር ተብሎ ነበር አሁን የዛም ጥያቄ የለም ዝም ተብሏል እንዴ እን ቁጭ ብለሽ ተጨቃጨቅ አንደርጋችሁ ጽጌኮ ተናግሯል እናንተ መሳሪያ ለሰው ተከፈታችሁ በቪዲዮ አሳዩን ብሏችኋል ትክክል አባቶ ወይ ራያ ልጅ ነኝ ምን ሆነሽ ነው ቲዲኤፍ ኮስ ከሙሉ ትጥቁ መሆን ላይ ነው ያለው መሆን ማለት